በበይነ መረብ የሚከናወን ግብይት ኢ-ኮሜርስ ሲነሳ ስሙ በግንባር ቀደምትነት ይጠቀሳል። ሚካኤል አልድሪች እንደ አውሮፓውያን አቆጣጠር በ1979 የመጀመሪያው ኦንላይን የሽያጭ ስርዓት ያስተዋወቀ ምሁር ነበር። ከዚያም ፈረንሳይ በ1982 የሀገሪቱን ቴሌኮምን በመጠቀም ኦንላይን ትዕዛዝ ለመስጠት የሚያስችል የተሻለ አገልግሎት ይዛበቃለች። እንዲህ ያለ የተበታተነው ጅምር የበይነ መረብ ግብይት በተደራጀ መልኩ ቅርጽ ያዘው እንደ አውሮፓውያን አቆጣጠር በ1989 ነበር። በዚህ ወቅት ታዲያ የመጀመሪያው በይነ መረብን መሰረት ያደረገ የግብይት ስርዓት ተደራጀ። ሻጮች ምርቶቻቸውንና አገልግሎቶቻቸውን ለሽያጭ ያቀርባሉ፣ ገዢዎች ደግሞ ኢንተርኔትን በመጠቀም ግብይት ይፈጽማሉ። ይህ ምቹ የበይነ መረብ መሰረተ ልማት ግንባታ በዓለማችን ታዋቂዎቹንና ግዙፎቹን ድርጅቶች ቀልብ መሳብ ቻለ። ከድርጅቶቹ መካከል በዋናነት amazon.com፣ የቻይናው alibaba.com እና ኢቤይ ተቀሳሉ። እንደ አውሮፓውያን አቆጣጠር በ2017 ብቻ በመላው ዓለም በተካሄደው የበይነ መረብ ግብይት ከ50 ትሪሊየን በላይ ዶላር መገኘቱን አንድ ጥናት ጠቁሟል። ጥናቱ የበይነ መረብ ግብይት የተሳትፎ ድርሻ እያደገ መምጣቱን ያሳያል። ለዚህም በመክነትነት የሚጠቀሰው የበይነ መረብ ግብይት የደንበኞችን ጂኦግራፊያዊ ውስንነትን ማስቀረቱ ነው። በየትኛውም ጊዜ በየትኛውም ስፍራ ግዢ መፈጸም ማስቻሉ ይጠቀሳል። በኦንላይን ግብይት ዙሪያ የተለያዩ አስተያየቶች ሲሰጡ ይደመጣል። አንዳንዶች በይነ መረብን በመጠቀም የሚከናወን ግብይት እንደ ልማዳዊ ግብይት በአካል በስፍራው እንደመገኘት ስሜትን የመፍጠር አቅሙ አናሳ ነው ይላሉ። የምርት ጥራቱን ለመለየት አዳጋችነቱንም ይጠቅሳሉ። ሌሎች ደግሞ የለም የበይነ መረብ ግብይት ስርዓት ምቾትን የፈጠረ ነው ብለው ይሞግታሉ። ኑሮን የሚያቀልል ፈጣንና ቀልጣፋ አገልግሎት መሆኑን በመጥቀስ መረጃዎች እንደሚያመለክቱት በዓለም አቀፍ ደረጃ ኢ-ኮሜርስ በ2021 በገቢ ደረጃ 4900 ቢሊዮን ዶላር ሲደርስ በዓለም ላይ ያለውን የችርቻሮ ንግድ 17.5% ይሸፍናል። በመላው ዓለም በየአመቱ የኢ-ኮሜርስ እድገት 21% ሲሆን የችርቻሮ ዘርፍ ደግሞ 15% ነው። በአህጉራችን አፍሪካ የበይነ መረብ የግብይት ስርዓት እያደገን ይመጣው። በተባበሩት መንግስታት ንግድና ልማት ኮንፈረንስ ባቀረበው ሪፖርት መሰረት በአፍሪካ የኦንላይን ግብይት በአማካይ በየአመቱ በ18% ይጨምራል። እንደ ሪፖርቱ ከሆነ ለዚህ እድገት ትልቅ አስተዋጽኦ ያደረገው በአህጉሩ ባለፉት ጥቂት አመታት የዘመናዊ ስልክ ሽፋን እያደገ መምጣቱ ነው። የተባበሩት መንግስታት ኢ-ኮሜርስ ኢንዴክስ ሪፖርት መሰረት እንደ አውሮፓውያን አቆጣጠር በ2017 ናይጄሪያ፣ ደቡብ አፍሪካና ኬንያ በአፍሪካ የሚካሄደውን የኦንላይን ግብይት ከግማሽ በላይ ይሸፍናሉ። ናይጄሪያ ደግሞ የአህጉሩን ትልቁን ድርሻ ትይዛለች በደንበኞች ብዛትና ከዘርፉ ከመታገኘው የገቢ መጠን። ኢ-ኮሜርስ በአፍሪካ እያደገ ቢሆንም ኢትዮጵያ ከአብዛኞቹ የአፍሪካ ሀገሮች በኢ-ኮሜርስ አፈጻጸም ወደ ኋላ ይቀረች ናት። ከ2015 እስከ 2017 ኢ-ኮሜርስ በአፍሪካ በ5% አድጓል። በ2025 የገቢያው ድርሻ 75 ቢሊዮን ዶላር ይደርሳል ተብሎ ይገመታል። በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት የኢ-ኮሜርስ ስነ ምህዳር በኢትዮጵያ ያለበት ሁኔታ በሚል ርዕስ በተግዳሮቶቹና መልካም እድሎች ዙሪያ በስካይላይት ሆቴል የፓናል ውይይት አካሂዷል። በዚህ ወቅት የምክር ቤቱ ፕሬዝዳንት ወይዘሮ መሰንበት ሸንቁጤ እንዳሉት ምክር ቤቱ የግሉን ዘርፍ ተሳትፎ ሊያሳድግ የሚያስችል የዲጂታል ኢኮኖሚ ፖሊሲ ለመንግስት በግብአትነት አቀርቧል። እንደምታውቁት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በግሉ ዘርፉና በመንግስት መካከል እንደ አገናኝ ድልድይ ሆኖ ከሚያከናውናቸው ስራዎች መካከል የግል ዘርፉን አበይት ጉዳዮች በማንሳት ለመንግስት በማቅረብ መንግስት የፖሊሲ ማሻሻያዎች እንዲያደርግ በጥናትና በመረጃ የተደገፈ የፖሊሲ ምክረ ሐሳብ ማቅረብ ነው። በዚህም መሰረት የግል ዘርፉ በICTና በዲጂታል ኢኮኖሚ ላይ በስፋት እንዲሰማራና ንግድና ምጣኔ ሀብቱ ብቁና ተወዳዳሪ እንዲሆን በማሰብ ዘርፉ ላይ ያሉ መሰረታዊ የፖሊሲ ማነቆችና ተግዳሮቶች እንዲፈቱ በሚል ምክር ቤታችን የፖሊሲ ፕላን ምክረ ሐሳብ አዘጋጅቶ ለመንግስት አቅርቧል። ይህንንም በተለያዩ መድረኮች ጠቅሰናቸዋል። ሁላችሁም የምታውቁት ነው። ውጤቱንም አልፎ አልፎ እያየነው ነው። ተስፋ አለን፣ ወደፊትም በአብዛኛው ሙሉ በሙሉ ይቀርፋል ብለን እናምናለን። በምክረ ሐሳቡም
የሀገሪቱን ኢኮኖሚ እና የፋይናንስ ዘርፍ በኤሌክትሮኒክስ ግብይት በአይሲቲ እና በዲጂታል ዘርፍ ማሳደግን የግሉን ዘርፍ ተሳትፎ ማጎልበት የግድ እንደሆነም በጥብቅ ገልጸናል። ከኤሌክትሮኒክስ በተጨማሪም የመንግስት አገልግሎት በኤሌክትሮኒክስ መንገድ ሊቀርብ የሚችልበትን ህጋዊ ስርዓትም ማስቀመጥ ልብ ሊባል እንደሚገባ ማሳባችን አቀረበናል። የንግዱ ማህበረሰብም ብቁ ተወዳዳሪ እንዲሆን ራሱን ከወዲሁ ሊያዘጋጅ እንደሚገባ ተናግረዋል። እንደምታውቁት ወደ ዓለም አቀፍ መድረክ በተጠጋን ቁጥር በአገልግሎት ዘርፍ ጠንካራና ብርቱ ውድድር ከውጪ በሚመጡ ኩባንያዎች አማካኝነት ሊፈጠር እንደሚችል ማናችንም ብንሆን መገመት አያስቸግረንም። ኢትዮጵያ አገራችን በአለም አቀፍ የውድድር መድረክም ሆነ ከነጻ አፍሪካ ገበያ ተጠቃሚ ለመሆን መሰራት ያለበት የተወዳዳሪነት የቤት ስራ እንዳለ ለማናችንም ግልጽ ነው። ምክንያቱም አምራቾችና አገልግሎት ሰጪዎች በአለም አቀፍ ደረጃ የሚያመርቱት ምርትና አገልግሎት ጥራቱን የጠበቀና ዘመናዊነቱን አጥብቆ በመስራት ተወዳዳሪ እንዲሆን ገበያ የሚስብ አቅርቦት ሊኖረው ይገባል። በእርግጥ የቴክኖሎጂ ውድድር ይበልጥ ሊተናከር ይችላል የሚለው ጉዳይ እንዳለ ሆኖ ለዚህ ውድድር ዛሬ የግል ዘርፉ ዝግጁነቱን ስናይ በአብዛኛው በሀገር ውስጥ ኩባንያዎች ካላቸው ያልጠነከረ የቴክኖሎጂ አቅም ውድድሩን ሊቋቋሙ አይችሉም። በአፍሪካ የነጻ ገበያ ቀጠናን ለመመስረት ከተቀመጠው እቅድ ስኬታማነትና ፈተናዎቹን ከመቋቋም አንጻር የሀገራችን የቴክኖሎጂና የዲጂታል አቅም መዳበርን ይጠይቃል። ከዚህ በተጨማሪ አምራቾች ከምርታቸው ተጠቃሚ መሆን ካለባቸው የእርስ በርስ ንግድና የቴክኖሎጂ ልውውጥ መጠናከር አለበት ብለን እናምናለን። አዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ጌታቸው ረጋሳ በበኩላቸው መንግስት ለግሉ ዘርፍ የሰጠውን ትኩረት አድንቀው የግሉ ዘርፍ በአህጉራዊ ነጻ የንግድ ቀጠና ንቁ ተሳታፊ ለመሆን ሊዘጋጅ ይገባል ብለዋል። ወደ ዲጂታል ኢኮኖሚ መሸጋገር የምርጫ ጉዳይ ሳይሆን የህልውና ጉዳይ ነው ያሉት ደግሞ የጠቅላይ ሚኒስትሩ የዲጂታል ኢኮኖሚ አማካሪ ወይዘሪት መርየም ሰይድ ናቸው። እሳቸው እንዳሉት የበይነ መረብ ንግድ ስርዓትን ማጠናከር ለሀገር ኢኮኖሚ እድገት ትልቅ አስተዋጽኦ አለው። በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ፕሮግራም ዳይሬክተር ዶክተር አብዮት ባዩ እንዳሉት አገራችን ከሌሎች አፍሪካ ሀገራት ጋር ሲነጻጸር የኢ-ኮሜርስ ደረጃችን ዝቅተኛ ቢሆንም ተስፋ አለን። ከሌላ ሀገሮች ስንታይ በዝቅተኛ ደረጃ ላይ እንገኛለን። በአንክታድ ይህንን በየአመቱ የሚለካ ድርጅት አለ። በ2018 140ኛ ደረጃ ነበር። አሁን በ2019 ወደ 120ኛ ደረጃ ከፍ ብላ፣ ግን ጎረቤት ኬንያን ብናይ ወደ 88 ነው ደረጃ። እንግዲህ ደረጃዎቹ የሚለኩበት የኢንፍራስትራክቸሩ አመችነት፣ ህብረተሰቡ ምን ያህል የባንክ ተጠቃሚ ነው። ምክንያቱም ወደ ባንክ ካልሆነ ወደ ኢኮሜርስ መምጣቱ በጣም ችግር ስለሚሆን የሎጂስቲክ ስርዓታችን የመሳሰሉት ነገሮች፣ እነዚህ ሁሉ ተደምሮ ናቸው እንግዲህ የደረጃ የሚያሰጠን እና በአጠቃላይ በአፍሪካ እንግዲህ ኢኮሜርስ እያበበ እየመጣ ነው፣ ፍሎሪሽ እያደረገ ነው። በ2021 ወደ 17 ቢሊዮን ደርሳል ተብሎ ይጠበቃል ትራንዛክሽኑ። ሶ ከሌሎች አፍሪካ ሀገሮች አንጻር በዝቅተኛ ደረጃ ላይ እንገኛለን። ነገር ግን ትልቅ ተስፋ አለን። አንደኛ የ110 ሚሊዮን ህዝብ አለን፣ ልንሸጠው የሚችለው ሸቀጥ አለን፣ ምርት አለን፣ በቀላሉ ልናስተምረው የሚችል ህብረተሰብ አለን። ስለዚህ እነዚህ ሁሉ ኦፖርቹኒቲዎች ወደፊት በስፋት ኢኮሜርስ እንዲስፋፋ ትልቅ እገዛ ያደርጋል ብለን ተስፋ እናደርጋለን። ኢኮሜርስ ምህዳርን ለመገንባት የአስቻይ መሰረታዊ ልማቶች መኖር ወሳኝ ነው ያሉት ዶክተር አብዮት የዲጂታል ኢኮኖሚ ልማትም ሆነ የኢኮሜርስ እድገት መሰረቱ መተማመን ነው ብለዋል። ከኢኮሜርስ ተግዳሮቶች መካከል ዝቅተኛ ደረጃ የኢንተርኔት አገልግሎት መኖር፣ የብሮድባንድ ኢንተርኔት ሽፋን ማነስና ዋጋ መናር፣ የበይነ መረብ መሰረተ ልማት እጥረትና የክፍያ አማራጮች ማነስ በዋናነት ይጠቀሳሉ። የዲጂታል ክፍያዎች አለመስፋፋት፣ ያልዘመነ የማጓጓዣ ስርዓት፣ ያልተቀናጀ የፖሊሲና የህግ ማዕቀፎችም በኢትዮጵያ ለኢኮሜርስ መስፋፋት እንቅፋቶች ናቸው። ዘርፉን ለማበረታታት እየወጡ ከሚገኙት የህግ ማዕቀፎች መካከል የግል ዳታ ጥበቃ አዋጅ፣ የስታርታፕ አዋጅ፣ የኤሌክትሮኒክስ ክፍያን የተመለከተ መመሪያዎችና
የኤሌክትሮኒክ ትራንዛክሽን አዋጅ ይገኙበታል። ያው እንዳልከው ህጉ ወጥቷል፣ በነጋሪት ጋዜጣም ታትሞ ወጥቷል። ከህጉ አንደኛው ክፍል ምንድነው ክሊርሊ የሚያስቀምጠው ከሸማቾች ጥበቃ አንፃር ምንድነው የሚለው ነው። እዛ ላይ ሁለት አይነት ነገሮችን ነው የሚያስቀምጠው። አንደኛ በኢኮሜርስ ላይ የተሰማሩ ካምፓኒዎች ሽያጭ በሚፈጽሙ ጊዜ ወይንም ዌብሳይቶቻቸውን ሲያደራጁ፣ የማርኬት ፕሌሳቸውን ሲያደራጁ ሸማቹ ተገቢውን መረጃ እንዲሰጥ ማድረግ አለባቸው። ሶ ሸማቹ ውሳኔ በሚወስንበት ጊዜ በደንብ መረጃ አግኝቶ እንዲወስን ማድረግ ነው። ሁለተኛ ግን ምናልባት አንዱ ኢኮሜርስ ላይ ያለው ትልቁ ችግር ምንድን ነው? ሸማቹ እቃውን በአካል አየው፣ ፎቶውን ነው የሚያየው፣ ወይም በሌላ ስሪዲውን ነው የሚያየው። እቃው ሲመጣ ግን ያ ላይሆን ይችላል። ስለዚህ መመለስ እንዲችል እንዴት እንደሚመልስ በአዋጁ ላይ ተቀምጧል። አሁን በቀጣይ ደግሞ ዘርዘር ያለውን ነገር በሬጉሌሽን በደንብ እንዲሆን ለማድረግ ደንቦቹ እየተረቀቁ ናቸው። በአውደ ጥናቱ ላይ አማራጭ የመክፈልና የመከፈል ስርዓትና የተደራጀ የመረጃ ማዕከል የቢዝነስ ሞዴል ዙሪያ ምክክር ተካሂዷል። በሀገራችን የበይነ መረብን በመጠቀም የተጀመረው የንግድና የአገልግሎት ዘርፍ እንዲበለጽግ ሁሉም የበኩሉን ድርሻ ሊወጣ ይገባል እንላለን። ሰላማችሁ ይብዛ።